ጥቅምት 24 ቀን 2013 ዓ.ም ተመረጠ አሸባሪው የህዋት ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ የጥቃት እጁን ሰነዘረ። አሸባሪው ቡድን ሀገርና ህዝቦቿን በመጠበቅ ላይ የነበረውን የሀገር ዋልታ የሆነውን የሀገር መከላከያ ሰራዊት ላይ ያደረሰው ጥቃት ታሪክ የማይረሳው ጠባሳ አሳርፏል። የደቡብ ክልል የመንግስት ሰራተኞችና አመራሮች በወቅቱ ዜናውን ሲሰሙ የተሰማቸውን ስሜት አጋርተውናል። የዛሬ አመት በዚህ ሰዓት ያን ጭካኔ ስንሰማ እውነት በሰው ልጅ ላይ ሰብአዊ ፍጡር ያደርገዋል ብዬ አላመንኩም። ለማመንም ይቸግር ነበረ ሁኔታው። እስካሁን ድረስ በሕሊናዬ ማመን ይቸግረኛል። የሰው ልጅ የእግዚአብሔር ፍጥረት የሆነ ሰው ይህን ያደርጋል የሚል በጣም ሰዋዊ ያልሆነ ድርጊት፣ በጣም ጭካኔ የተሞላበት አውረነት ባህሪ አውሬዎች አድርጎታል እንጂ የሰው ልጅ አድርጓል ብሎ ለማለት ራሱ አሁን ድረስ አያስደፍረኛል። ምናልባት እዚህ እኛ ስንኖር እዚህ ጋር ሰላም አግኝተን ውለን እያደርን ነው፣ የሰላም አየር እንስባለን። ነገር ግን እንደ ዜጋ እንደ አገር ስናስበው በጣም ከባድ ነው። አንድ አመት ሙሉ ማይወለድ ደረቅ ምጥ ውስጥ ያለች እናት እንደዚ አይነት ስሜት ነው እና ያለው እኔ በጣም ነበረ ሾክ ያደረግኩት ስሰማ። ያው ወደ ራሳችን መውሰድ ነው፣ ተኝተሽ ስትወጊ በጣም ከባድ ነው እና በጣም የሚያሳዝን ስሜት ነበር የተሰማኝ እኔ በሰዓቱ። አሸባሪው ቡድን ባለፈው አንድ አመት ውስጥ በፈጠረው ሀገርን የማፍረስ አጀንዳም በርካቶችን ለሞትና ለመፈናቀል ያዳረገ ሲሆን አሁን ላይም አላማውን ለማስቀጠል በህብረተሰቡ ውስጥ ውዥንብር በመፍጠር ላይ በመሆኑ ይህንን ለመከላከልና ለማስቆም መንግስት የወሰደው የአስቸኳይ ጊዜ አዋጅ አስፈላጊ መሆኑን ሰራተኞቹና አመራሮቹ ተናግረዋል። አስቸኳይ ጊዜ አዋጅ መታወጁ በጣም ትክክለኛና ወቅታዊ ነው የሚል እምነት ነው ያለኝ እንደ አንድ ግለሰብ። ምክንያቱም ይሄ ኃይል በየቦታው ሰርጎ ገቦችን በማስገባት ራሱን በማደራጀት ህዝብን ለማሸበርና ባላሸነፈበት አሸንፎ ያለው እንዲሁም ደግሞ ህዝቡ እንዲሸሽ አካባቢ እንዲለቅ እንዲፈናቀል ኢትዮጵያውያን በስጋት እንዲኖሩ ከውጭ ኃይሎች ጋር በጋራ እየሰራ ያለበት ሰዓት ስለሆነ መንግስት ያለምንም አይነት ቅድመ ሁኔታ ሁሉንም ህግ የማስከበር ሂደቶችን ለማከናወን ከመደበኛው ህግ ማስከበር ውጪ ህግ ለማስከበር ጠቃሚና ወቅታዊ ነው የሚል እምነት ነው ያወጣው። ሀገራዊ ግዴታ ወቅታዊ ነው፣ ተገቢም ነው ብዬ ነው ማስበው። ስለዚህ ሁሉም የአገሪቱ ዜጋ ተገዥ መሆን አለበት፣ ከመንግስት ጎን ከመከላከያ ጎን መቆም አለበት ብዬ አስባለሁ። እነዚህ ሰዎች ወደ ህግ ማቅረብ ያስፈልጋል እና ትክክለኛ ጊዜ ነው ብዬ ባልጠብቅም ግን ደግሞ አረፈደም ከመቅረት ማርፈድ ይሻላል የሚለው ትክክል ነገር ነው። መሆኑም ለሀገር ዘብ ለቆሙ ለሀገር መከላከያ ሰራዊታችን ከዚህ ቀደም ሲደረግ እንደነበረው አሁንም በማንኛውም በሚያስፈልገው መንገድ ከመከላከያ ጎን እንደሚቆሙ ሰራተኞችና አመራሮቹ ገልጸዋል። ለተቋም ከሌሎች የተቋሙ ባልደረቦች ጋር በመሆን የወር ደመወዝን ለመከላከያ ድጋፍ ሰጥቻለሁ። ከዛ ባለፈ የደም ልገሳ በተመሳሳይ ሁኔታ ለተቋሙ ከተቋሙ ባልደረቦች ጋር ለመከላከያ ድጋፍ እንዲሆን የራስን ደም የለገስኩበት ሁኔታ አለ። ሌላም የሚያስፈልገውን ነገር ሁሉ ለማድረግ ዝግጁ ነኝ። ራችን ላይ ሰላም እስከሚመጣ ድረስ የኛ ከነሱ ጎን የመሆን እንትን መለየት የለበትም። ሲንቅ ማቀበልና ደሞዝ መስጠት ብቻ ሳይሆን በአካል መስዋዕትነት ጭምር ለመክፈል የተቋሙ ሰራተኛው በየደረጃው የሚገኝ ኢትዮጵያዊ ወደ ኋላ የሚያወላውልበት ሰዓት ነው የሚል እምነትም የለኝም። እስከ መጨረሻው ደረጃ በምንም አይነት መልኩ ተፋልሞ እየተፋለም እናሸንፋለን።